ሰላም ጤና ይስጥልን የተከበራችሁ የሃናና ዲስ ለታዊ ዜና ተከታታዮቻችን፣ አዳዲስ አባር መረጃ ይዘቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይሄንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። በአርበኛ ዘመነ ካሴ በርቅና ሽምግልና ሰበብ በተደረገ አፈና ከአማራ ፋኖ አንድነት በጎንደር የተሰጠ አስቸኳይ የአቋም መግለጫ። ለአማራ ያለውን ጥላቻ ወደ ተቋምና ሰነድ ወይም ህግ የቀየረውን ትህነግ ወደ 4 ኪሎ መርቶ በማምጣት የኢትዮጵያን ህዝብ በተለይም አማራን ሲያጠፋ የጥፋቱ አስፈጻሚ የትህነግ አማርኛ ክንፍ የነበረው ብአዴን ነበር ይላል የአማራ ፋኖ አንድነት በጎንደር በመግለጫው። አሁን ላይ ትህነግ ህዝቡን አሰልጥኖ ወደ ወረራ ሲመጣ አሜን ብሎ ባርነትን የተቀበለው ብአዴን ብልጽግና እጁን አጣጥፎ ተቀምጦ ሲያስወርርን የፓርቲ ዘብ ተከፋፍሎ የፓርቲ ገንዘብ ተከፋፍሎ ከሀገር ለመኮብለል ቪዛና ፓስፖርት ለማውጣት የዜግነትና ኢሚግሬሽን ጽፈት ቤትን ሲያስጨናንቅ የነበረው የአማራ ብልጽግና ዛሬ የአማራ የቁርጥ ቀን ልጆችን እና አርበኛ ዘመነ ካሴና በጥቅላላ የአማራ ፋኖ ወራሪውን ኃይል አንገት ለአንገት ተናንቀው የአማራን ክብር ለማስከበር ውድ ህይወታቸውን ሰውተዋል። ከዚያም የተረፉትንም በስመ ኢመደበኛ አደረጃጀት በመፈረጅ የኦነግ ብልጽግና ስራ አስፈጻሚ የሆነው ብአዴን ብልጽግና ስምሪቱን ተቀብሎ በማሰርና በማሳደድ ላይ ነበረም። አሁንም ይህን ተልእኮ እየፈጸመ ይገኛል። የዕለቱን እንጂ የአመቱን ማሰብ የማይችለው ብአዴን ራሱንም ሆነ ህዝቡን ከጥፋት የሚታደጉትን መሪዎችንና ተቆርቋሪ አማራ የቁርጥ ቀን ልጆችን እየቀነጠፈ የሚበላ የሸረሪት ባህሪ ያለው ኮሚኒስት ቅሪት ድርጅት ነው። የአማራና ኢትዮጵያ ነገር ለወደፊቱ የተባበረች ዲሞክራሲ ኢትዮጵያን ማየት ከተፈለገም በፋኖነቱ መንፈስ ልንሰማራ እንደግፍ እንተባበር ይገባል። የመጥፋት አደጋ ላይና የህልውና ፈተና ወይም ኤክስቴንሽናል ትሬት ያለበት ህዝብ ልማት ሊጠይቅ አይችልም። ሊጠይቅ የሚችለው በህይወት የመኖር መብት ይከበርልኝ ነው። ይሄ ደግሞ የሚከበርልን በፋኖነት መንፈስ ነው። ፋኖነትን በንስራይን ጥንቃቄ እንከታተል፣ ልንደግፍ ይገባል። አማራነት በጥቅም ሊለወጥ የማይችል ቋሚና ጽኑ የትግል ጉዞ መሆኑን ሊታወቅ ይገባል። ትህነግም ሆነ ኦነግ ብልጽግና አማራና አማርኛ ተናጋሪን የማጥፋት የትህነግና የኦነግ ህገ መንግስታዊ የውስጥ ፖሊሲ አላቸው። ነጻ አውጪዎች የጋራ የውስጥ ህገ መንግስታዊ ስምምነት አማራን የማጥፋት ነው። ከዚያም አማርኛን የአማራ ስለሆነ ተናጋሪ እንዳይኖረው መስራት ነው። አሁን በነሽመልስ አብዲሳ በመተከል በወለጋና በመላ ኢትዮጵያ እየተካሄደ ያለው ይሄ ነው። አብዛኛው የአማራ የፖለቲካ ሆነ የሲቪል አደረጃጀቶች ህገ መንግስቱ አማራ የሚጎዳን አይላሉም። ግን ህገ መንግስቱ ብቻ ሳይሆን የገዢው መንግስት የውስጥ ፖሊሲ አማራንና አማርኛ ተናጋሪን ማጥፋት የውስጥ ህገ መንግስታዊ ፖሊሲ ስለሆነ እንጂ ህገ መንግስቱ የሚያጠፋው እንደ ኢትዮጵያን እንጂ አማራን ብቻ አይደለም። ለዚህ ነው ኢትዮጵያ ኢትዮጵያ ስንል በሌሎች ዘንድ የግል ንብረታቸው አስመስሏት የምንባለው። ይህን የተንኮል አካሄድ ፕሮፌሰር አስራት እሾህን በሾው ሲሄዱበት በአንድነት ፓርቲ ስም በማታለል መሄድን አፍርሶ በአንድነት ኃይል ስም መሄድ በማለት ትንኪተኛና ነፍጠኛ ይኸው ሊጮቅንን መጣ በማለት ራሱን የጎሳ ጠበቃ አማራ የጎሳ ጥላት አስመስሎ ያቀረበው። ያ ማለት ግን አማራ ማለት ኢትዮጵያ ማለት ስለሆነ አይጎዳም ማለት አይደለም። ይጎዳልም ተጎድቷልም። የደርግም ሆነ የኢህአዴግ የውስጥ ፖሊሲ አማራን ይጎዳል። የደርግ የውስጥ ፖሊሲ አህዳሪ አቆርቋዥና ቡርጆሲስ ወይም ከብርት በማለት የጠፋ አማራን ነው። የዳቦ ስምስጥ ግን የመደብ ጭቆኖ የሰራተኛ ክፍል በማለት እንዳይደራጅ አደረገው። የኢህአዴግ ትህነግ ኦነግ ብልጽግና የውስጥ ፖሊሲ ሀገሪቱን በጎሳ በማደራጀት ከጎሳ አስተሳሰብ ወደ ዜግነት የተሸጋገረውን አማራ የማጥፋት የብሔር ጨቋኝ አማራ ነው የሚል የውስጥ ፖሊሲ መኖር ነው። በህገ መንግስቱ ቢሆንማ እንደ ማንኛውም ጎሳ በዘርና በቋንቋ ቢፈቀድለት ኖሮ እንደ አማራ ተጠቃሚ አይኖርም ነበርም። በማንኛውም ክልል ልዩ ዞንና ወረዳ የማግኘት መብት ነበርም። የራሱን ወሰንም በቋንቋ በአሰፋርና በፍላጎት ቢሆን ኖሮም ራያ ወልቃይት መተከልና ሙሉ ሸዋ በጉልበት ወደ ሌላ ጎሳ ይወሰድበትም ነበር። ስለዚህ የህገ መንግስቱ ብቻውን መቀየር እሳቱን አስቀምጦ አመዱን መድፋት ነው። እሳቱ ካለ መባላቱ አመዱን አይን ማጥፋቱ አይቀርም። ስለዚህ ኢትዮጵያ ውስጥ መጥፋት ያለበት የትህነግና የኦነግነት ብልጽግና አስተሳሰብ ነው። ይሄ ደግሞ የሚጠፋው በክንዳችን በፋኖነት መንፈስ ነው። አሁን ያለው የኦሮሚያ ክልል መንግስት ደግሞ የዚህ አስተሳሰብ ቫይረስ ተሸካሚ ነው። ይህን ማስወገድ ትልቅ ስራ ነው። ህገ መንግስቱ የሚጎዳው እንደ ሀገር እንጂ እንደ ብሔር ጎሳ አይደለም። አማርኛ ቋንቋንና አማራን መጥፋት የውስጥ ያልተጻፈ ህገ መንግስት ኖሮ እንጂ ህገ መንግስቱ በጣም የሚጎዳው ከሁሉም ዘሮች የተወለደ ዜግነት ያለው እንጂ ከአንድ ጎሳ ወይም ዘር ደም ጥራት ያለው የተወለደውን አይደለም።
ህገ መንግስቱ የተዋቀረው በቋንቋና በዘር ነው። ይሄ ከሆነ አማራ አማርኛ የሚባል ቋንቋ ያምያር አሞራውያን ወይም አጋዚ ከሚባል ከእስራኤል ጋር ግንኙነት ያለው የሴሜቲክ ዝርያ ነው። ስለዚህ ዘር አለው። ስለዚህ ህገ መንግስቱ እንዴት ይጎደዋል? ይሄ ጥያቄ ምልክት ነው የተቀመጠ ነው። የትህነግ ኦነግ የውስጥ ፖሊሲ ጭምር እንጂ ህገ መንግስቱ ብቻውን አለመሆኑ ማሳያ ነው። ትህነግና ኦነግ ብልጽግና ህገ መንግስት የሚያከብሩት ሲጠቅማቸው ብቻ እንጂ ሲጎዳቸው በጓዳቸው የሚያስቀምጡት መሆኑን የፌዴራል ስራውን ቋንቋ አማርኛ ሆኖ ሳለም ህገ መንግስቱ ተጥሶ አፋር ኦሮሞ የስራ ቋንቋ ሆነዋል። በአዲስ አበባና ድሬዳዋ የሚካሄደው የመሬት ወረራና የቤት ንጥቂያም እንዲሁም ፈረሳም አንዱ ማሳያ ነው። የፌዴሬሽኑ አገላት መጀመሪያ ከትግራይና ከኦሮሚያ ውጪ አማርኛ የስራ ቋንቋቸው ነበር። አሁን ግን ከደቡብ፣ ቤኒሻንጉል፣ ከጋምቤላና ከአማራ ክልል ውጪ የለም። በግለሰብ መብት ደረጃ አንቀጽ 19 ንዑስ አንቀጽ 1 እስከ 2 የተያዙ ሰዎች መብት የተጠረጠሩበት ወንጀልና የሚቀርብባቸው ማስረጃ በሚገባቸው ወይም በሚያውቁት ቋንቋ ሊሆን ይገባል። ይሄ በሌሎች ክልል አማርኛ ተናጋሪ አማራዎች አይተገበርም። አንቀጽ 20 ንዑስ አንቀጽ 7 የተከሰሱ ሰዎች መብት በፍርድ ሂደት ጊዜ ተከሳሾቹ የሚሰራበት ካላወቁበት በሚገባቸው ቋንቋ በመንግስት ወጪ ተደርጎላቸው ሊተረጎምላቸው ይገባል። በተግባር ግን አማርኛ ተናጋሪ ለመጉዳት ዘውነጋውያንና ትህነጋውያን አማርኛ እየቻሉ አማርኛ ተናጋሪ እየሲያገኙ የራሳቸውን የድብቅ መግባቢያ በመናገር የሞት የሆነ ጥፋት ድግስ ይደግሱለታል። አንቀጽ 25 የእኩልነት መብት ማለት በህግ ፊት እኩል ጥበቃና እኩል እይታ መኖር ነው። ይሄ አንዱ ቋንቋ ነገር ግን በየክልሉ ያለው አማራውት እንኳን የቋንቋ መብት በህይወት የመኖር መብት አይከበርላቸውም። የቡድንና የግለሰብ ጥምር መብት አንቀጽ 38 የመምረጥና መመረጥ በቋንቋና በዘር አድሎ በህገ መንግስቱ ክልክል ነው። ለአማራና አማርኛ ተናጋሪ ግን ከአማራ ክልል ውጪ ከሰፋፊ ከተሞች ውጪ የምርጫ ቅስቀሳ ማድረግ ዋጋ ያስከፍላል። አንቀጽ 39 ንዑስ አንቀጽ 1 እስከ 5 ሙሉ የቡድን ወይም የጎሳ መብት። ይህ አንቀጽ ዜግነትን የሚክድና ሀገርን የሚያፈራርስ ትክክለኛ የባንዳዎች የትህነጉ መለስ የኦነግ ሌንጮ ወይም ዮሐንስ ሙሉ ሀሳብ ነው። ግን ቋንቋን ባህልን የማሳደግና የመንከባከብ መብትን ፈቅዷል። በተግባር ግን ለአማራ ተከልክሏል። ወልቃይት ራያ በትህነግ ደራ ኦነግ በማሳያ ነው። አንቀጽ 46 ንዑስ አንቀጽ 2 ክልሎች የሚዋቀሩት በቋንቋ በአሰፋፈርና በህዝብ ፍላጎት ነው። ይሄ ቢተገበር አማራ አይጎዳም ነበርም። ጠቃሚ ርስቶቹን እንቁ የወልቃይትና ጠለምት፣ ጎንደር፣ የራያ ወሎ፣ የመተከል ጎጃም፣ የሸዋ ሙሉ ለአማራ እህት ወንድሞች ጋር አነጣጣጠርም ነበርም። በተግባር ግን በአማራ ላይ የማይደረግ ተደርጓል። በፖሊሲ ደረጃም ኢትዮጵያ ፖሊሲ መቅረጽ እንዳለባት ህገ መንግስቱ ያስገድዳል። ነገር ግን አማራና ኢትዮጵያን ለመጉዳት ኢትዮጵያዊ የመሬትና የቋንቋ ፖሊሲ የላትም። አለ ሊሉ የሚችሉት ረቂቅ ነው። እሱ ደግሞ ፖሊሲ አይደለም። ሁለቱም የአማራና ኢትዮጵያ ማንነት መገለጫ ስለሆኑ እንደ ፖሊስ እንዳይኖር ተደረገም። በዚህ ምክንያት መሬቱንም እንደፈለጉ ዘርፈው የአማራ ህዝብ ቢሮክራት እያሉ ባዶን አስቀሩት። ቋንቋ ፖሊስ ባለመኖሩ የኢትዮጵያ ፊደል ያለው አማርኛ ቋንቋ እያለ አብዛኞቹ ጎሳዎች ከሮም ላቲን ተበድሮ ይጽፋሉ። ከዚህ በላይ ምን አሳፋሪ ነገር አለም? ከጎረቤት እያለ አልፈው ከባዴን በድር አለዚያም ኋላ ቀሩን እነሱ በልዩ ዘኛ የትኩቱ ላቲን ቋንቋን መጠቀም ለኢትዮጵያ ያላቸውን ጥላቻ ማሳያ ነው። አንቀጽ 38 የፖለቲካ ፖሊሲ ራስን በራስ የማስተዳደር የእኩልነትና የወንድማማችነት ፖሊሲ መተግበር ነበረም። ለአማራ ግን በተቃራኒው አስተዳደሩን በአፓርታይድ እኩልነቱ በአግላይነት ወንድማማችነቱን በጠላትነት ተኩትም። ብልጽግናም ይህንን አስቀጥሏል። የማህበራዊ ፖሊሲ አንቀጽ 90 ንዑስ አንቀጽ ከአንድ እስከ ሁለትም ማህበራዊ አገልግሎት የማግኘት መብትና ትምህርት ከባህርና ከሃይማኖት ነጻ የሚል ነው። ነገር ግን አማራ በአማርኛ እንዳይማር ከባህልና ከሃይማኖት ጋር የተቆራኘ አማራ ማርክሲስት ባህል እንዲጫነው ከባንዲራው ጨምሮ ቀይ ደም ምልክት ያለው የኮከብ ባንዲራ ተሰጠንም። የባህር ፖሊሲ አንቀጽ 91 ከአንድ እስከ 3 ከሰብአዊና ዲሞክራሲያዊን መብት ጋር የማይቃረኑ ባህሎችን ማዳበር፣ ቅርሶችን መንከባከብና ኪነጥበብ ማስፋፋት ነው። በተግባር ግን ኢሰብአዊ ዲሞክራሲያዊ በሆነ መልኩ በሰው የሆድ ዕቃ ውስጥ የጋለ ብረት ማረሻ በመክተት መግደልም፣ ግብረ ሰዶምን ማስፋፋት፣ ኢትዮጵያዊ ኪነጥበብ ማጥፋትና ቅርሶች እንዲፈርሱ ማመቻቸት ነው።
ባለስልጣን ላሊበላን ጎንደርን መንግስታዊ ከመካቤ ያለማረጉም እንደ ምሳሌ ማለት ይበቂ ነው። በጠቅላላ ከአማራና ከኢትዮጵያ ባህል ያፈነገጠ ነበረም። አንቀጽ 106 የመጨረሻ ህጋዊ እውቅና ያለው ቅጂ የዚህ መንግስት የመጨረሻ ህጋዊ እውቅና የአማርኛ ቅጂ ሰነድ ነው። ዛሬ ግን የኢትዮጵያ ንግድ ባንክ በአዲስ አበባ አፋን ኦሮምኛን በህገወጥ መንገድ ህጋዊ እውቅና እየሰጠ ነው። ከፋይናንስ ተቋማት ላይ እንዲህ ማድረግ ህገወጥ መንግስታዊ ነውና፣ ስለዚህ አማራን በጣም የበደለውና እየበደለ ያለው በኋላ እስኪማ ኮከቡ መንግስቱ ብቻ ሳይሆን የትህነግ ኦነግ የውስጥ መንግስታዊ ጥላቻና የዘር ማጥፋት ስምምነት ነው። ስለሆነም ትህነግ ስለጠፋና ህገ መንግስቱ ስለተቀየረ ወይም ስለተቀደደ አማራ ነጻ አይወጣም።